ሰላም ለእናንተ ይሁን ውድ የተቀበሉ የ900 ሰከንድ ዜና አርማጭና ተመልካቾቻችን። ይህ በዚህ ሰዓት ለእናንተ የሚቀርብላችሁ የተቀበሉ የ900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርስተ ዜና። በአዲስ አበባ ሚራክል አጥቢያ አንድ አስገራሚ ነገር ተከሰተ። በአዲስ አበባ ሚራክል አጥቢያ የጌታ ኃይል ታየ። ታላቅ መንፈሳዊ ኮንፈረንስ በአዲስ አበባ ቁጥር 2 ሚራክል አጥቢያ ተዘጋጀ። የሩስ ፍሬ የሚያክል መጠን ያለው ማይክሮቺፕ በ300 ዶላር ክፍያ ለተጠቃሚዎች ቀረበ። ከዝርዝር ዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም ከሀገር ውስጥ ወዳገኘናቸው ዜናዎች እናልፋለን። በአዲስ አበባ ሚራክል አጥቢያ አንድ አስገራሚ ነገር ተከሰተ። የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ቁጥር 2 ሚራክል አጥቢያ ብዙ ተአምራቶች እንዲሁም ብዙ ሰዎች ከአጋንንት እስራት ነጻ ሲወጡ ይስተዋላል። ታዲያ ቤተክርስቲያኒቱ በምታዘጋጀው የፕሮግራም ቀናቶች ላይ አንድ አስገራሚ ነገር ተመልክተን ነበር። እግዚአብሔር ሰው ነቢይ ደረሰ ላቀው ከአጋንንት እስራት ነጻ ለሚወጡ ሰዎች መጸለይ ይጀምራል። በአጋንንት እስራት ውስጥ የሚያሉ ሰዎች እየጮሁ መውጣት ይጀምራሉ። ከወጡትም ሰዎች መካከል አንዲት እህት ትገኝበታለች። ለዚችም እህት የእግዚአብሔር ሰው ነቢይ ደረሰ ላቀው መጸለይ ጀምራ። ታዲያ በጉባኤ ውስጥ ወንድሟና ጓደኛዋ ነበሩ። ታዲያም ጓደኛዋ ስትናገር እንደተደመጠው ጠንቋይ ቤት እንደምትሰራና መንፈሱ እንደ ውሻ እንዳደረጋት ትናገራለች። በጉባኤ ውስጥም ልክ እንደ ውሻ ስትጮውና ልክ እንደ አህያ ሲያስጮዋት ተመልክተን ነበር። ታዲያ እለዋ ላይ የሰፈረው ከአዳሚ ነኝ የሚል መንፈስ ነቢያቶችን መጨረስ እንደሚፈልግ ሲናገር ተመልክተን ነበር። እንደ ውሻና እንደ አህያ ያደረጋት ዳቢሎስ የጌታ የኢየሱስ ክርስቶስ ስም ሲጠራበት መቋቋም ስላልቻለ ለቋት ሄዷል። አክሎም ነጻ ከወጣች በኋላ ይህች እህት ለሶስት ወራቶች ያክል እንዳሳበዳትና የቡና ቤት ህይወት ውስጥ እንዳስገባት ስትናገር ተመልክተን ነበር። ታዲያ ስትሰራለት የነበረው ጠንቋይ እንደ ሹማትና ከአዳሚዋ እንዳደረጋት ስትናገር ተደምጧል። አክሎም በጉባኤ መሀል የሚደገምባቸው የሰዎችን ስም ዝርዝር ይዛ መጥታ ነበር። እግዚአብሔር ሰው ነቢይ ደረሰ ላቀው ሊደገምባቸው የተዘረዘሩ ስሞች ላይ ሲጸልይ ተመልክተን ነበር። ይህ የጌታን ኃይል እናስቀኛቸዋለን። ነይ እስቲ ከአንቺ ጋር የመጣችው እሷ ምንሽ ነች? አንድ ሀገር ልጅ ነች። እሷ ምንድን ነው ያረጋት? ድግምት ቤት ነው ያቆየች። ድግምት ቤት ነው ያቆየች። ጠንቋይ ቤት የት ነው ጠንቋይ ቤቱ? ቅርብ ጊዜ ነው የታወቀ ነው ከእሷ ጋር እና ጠንቋይ ቤት ነው የምትኖረው? እሷ ኑሮ እዛ ነው እና ጠንቋዩ ጋር ነው የምትኖረው። ምንድን ነው ግን ህመሟ? በቃ እንደ ውሻ ነው ያረጓት። እና ጠንቋዩ ምን ይለኛል ትላች ነገረችሽ? ብዙ ነገር ስታወራ ነበር። ምን አለችሽ? እስቲ ንገሪ። እንደ ውሻ ነው ያደረገኝ አለች። እንደ ውሻ ምን ጩህ ይላታል ወይስ ውሻ ያረጋት? እሱ ራሱ እንደ ውሻ አርጓታል። ዋው ትላለች። ጠንቋዩ ነው እንደዚህ ያደርጋት? ከአዳሚ ነህ? ከአዳሚ እንደ ውሻ አተር? አዎ፣ እንደ ውሻ ማሳበደ። እስኪ ስማ፣ ድምፅህን አሰማኝ እስኪ። እንደ ውሻ እስኪ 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 ልቀቀው፣ ልቀቀው እስኪ። ያሳይ፣ መሬት ላይ መሬት ላይ ያሳየኝ እስኪ። አዎ፣ ስፒሪት ኦፍ ዶግ። ያያ ሞ ተነስ ተነስ። አንተ ያው ጠንቋዩ ውሻ አርጓታል፣ አህያ አርጓታል። ምን ያላረጋት ነገር የለም። ኦኬ ሎክ ሄር ሎክ ሎክ ሎክ። ሰዓት አልቋል። አሁን ዩር ታይም ሃዝ ኤክስፓየር። ነቢያቶችን መጥረስ ነው የምፈልገው እኔ። የደደብረ ብራት ተልካል። ደጋሚ አሃ ተደጋሚ ነህ። ኦኬ ሊስን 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 ሊስን። ነቢያቶችን ለመጨረስ ነው የተላከው። ኦኬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማን ነው ስምሽ? ስምሽ ማን ነው? አልማዝ። እቺ ምን እሺ? እሷ እቺ ጓደኛ አይናት እዛ ነብዩ እሱ ወንድሜ ነው። ኦኬ እንኳን ደስ አላችሁ በልና እቀፋዋል እቀፋዋል እቀፋዋል። ኢየሱስ ሶስት ወር ሙሉ አብቼ ነበር። ልብስ ብቻ ነው ያላወለቁ። ለሶስት ወር እብድ ነበርኩ አለች። እኔ አብጄ ማለት ነው። ይዛ ምንጃር ምንጃር ለሚ ሞጆ ነው ያሰራብኝ። ለሚ የሚባለው ጠንቋይ ነው። ከዛ ደብረ ብርሃን ነው ያሉት። ከዛ እኔ ሹመት ተወጥቼ ካድሜ ነበርኩ። ነገ ቀጠሮ ነበር። ግን እኔ ነቢይ የሆነ እንጂ መሆን የሚፈልጉ እንደ ካዳም ይሆናሉ። እኔ አልፈልግም ብዬ ከዛ እኔን ጢፍም በዛ እግረን እጀን አሰሩ። ከዛ አሳበዱ። እንደዚህ አሰሩ? አዎ። ከዛ አሳበዱ። ሜዳ ላይ ወጣ፣ ማንም የለም። ከየት ሀገር ነው የመጣሽው አንቺ? እኔ ደቡብ ቦንጋ። አሁን አንቺ ይሄንን ይሄ ለሚ የሚባለው ኦኬ ስሙን ይዤ መጥቻለሁ። ይዘሽ ነይ እስቲ እየሮጥሽ። ዛሬ አጋጋዲ አቦሶፖ ከነገንዘ ምንም የለም። ይሆ ሜዳ ላይ ነው ይሻላል። ቸርች ላይ ነው ያለው
ይሆ ጽፌ እንዳለ በፊትም ተቀብቼ ተነስቼ ነበርኩ። ከዛ ሰዎቹን ነቀፈታ ሲያነሳ አገሬ አገልግሎትን ተውኩ። ሸልነት ገባ ቡና በጭፈራ ሲገባ ከዛ ሰው ዮጋ ሲሄድ በቃ ይህን ሁሉ ነገር አይና አበላሽ። ይሄ ሁሉ የተጻፈው የተያዙ ሰዎች ነው። አዎ ከዛ በቃ ስሙ ማን ነው ጠንቋዩ? ይሄ ለሚ ካሳ የነሚ ኖረው ሞጆ ሞጆ እኔ ያለው ምንጃር አገር አንቺ ምንጃር ነው? አዎ ምንጃር ሞጆ ነው የሚኖረው ሞጆ ውብ አዲስ። ኦኬ እጃችሁን አንሱ። ኢየሱስ ዳፊጋ ጎሳ ባዳፈ ኢየሱስ በናዝሬቱ ጌታ በኢየሱስ ስም ኢየሱስ ለሚ ላይ ያለውን የጥንቆላ መንፈስ በናዝሬቱ ጌታ በኢየሱስ ስም ሰበርካ። አሜን ሃሌሉያ። በአዲስ አበባ ሚራክል አጥቢያ የጌታ ኃይል ታየ። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ቁጥር 2 ሚራክል አጥቢያ ብዙ ተአምራቶች ተመልክተናል። መራመድ የማይችሉ ሲራመዱ፣ መተንፈስ የማይችሉ ሲተነፍሱ፣ በአጋንንት ስርዓት የታሰሩ ነጻ ሲወጡ፣ እንዲሁም በመንፈስ ቅዱስ ሲሞሉ ተመልክተን ነበር። ታዲያ ዛሬም መስራት ያላቆመው ጌታ ቤተክርስቲያኒቱ በመታዘጋጀው የፕሮግራም ቀናቶች ላይ አንድ ወንድም መፈታት ሲሻ ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ ይመጣል። መፈወስ ያሻው ልቡን ያየ ጌታ በእግዚአብሔር ሰው ነቢይ ደረሰ ላቀው በኩል አልፎ በመገለጥ መንፈስ ከጉባኤው መሃል ይጠራዋል። መንቀሳቀስ የማይችል ይህ ወንድም አስመረ ጎተማ እስከነ ወንበሩ በመሸከም ወደ መድረክ ያመጡታል። ታዲያ ይህ ወንድም ሲናገር እንደተደመጠው ከጦር ኃይሎች ሆስፒታል ወደ አለርት ሆስፒታል ሰርጀሪ ሊሰራ ሪፈር እንደተደረገ ይናገራል። አክሎም ሁለት የእግሮቹ ጅማት እንደተበጠሱና ጣቶቹም እንደማይንቀሳቀሱ በጉባኤው መሃል ሲናገር አድምጠናል። ታዲያ እፈወሳለሁ ብሎ አምኖ የመጣው ይህ ወንድም ያ መንቀሳቀስ የማይችል እግሩ የኢየሱስ ክርስቶስ ስም ሲጠራበት ጣቶቹ ተንቀሳቅሰው መራመድ ችሏል። በጉባኤው መሃል ክራንቹን ሲጥል ተመልክተን ነበር። እዛ ጋ ክራንች ያዘው ከነ መቀመጫው ከነ ክራንቹ እኔ ዝም ብዬ ሳመልከው። እግዚአብሔር ልጅ ኢየሱስ አመሰግናለሁ። ክብር ሁሉ ለስሜ ይሁን። አመሰግናለሁ ወንድሜ። ማን ነው ስምህ? አስመራ ጎተማ ይባላል። አስመራ ጎተማ? አዎ አስመራ ጎተማ። የት ነው አሁን የምትኖረው? ሆስፒታል ነኝ፣ ጦር ኃይሎች ነኝ። ጦር ኃይሎች? ከጦር ኃይሎች ሰርጀሪ ሊያደርጉ ነው ወደ አለርት ሆስፒታል ደብዳቤ ሲጽፉ እኔ ደብዳቤውን ቀስ አድርጌ ይዤ ወደዚህ አመጣሁት። አልደረግም ብለህ? አዎ። ምክንያቱም እግር መሄድ አይችልም። እዚህ ጋ ጅማት ሁለት ጅማት ተበጥሷል። ከጉልበት በታች ውሃ ነው፣ ጣቶች አይንቀሳቀሱም። እንዲህ ነው የምለው ወዛወዛ እና መቀደድ አልፈልግም። የኢየሱስን ታምራት አያለው አልክ። በቃ እመሰክራለሁኝ። እንደ እኔ ሆኖት አለው። በቃ እዛ ያሉት አለው። ለእነሱም አላርትም እጄ ዋለው እንደ ዶክተሮች ቀጠሮ ሰጥቼ ነው ማለት ሰጥቶኝ ወደዚህ ላኩት። እዛም እጄ እመሰክራለሁኝ። ወንጌል ይሰብካሉ ብዬ አምኜ ነው በጣሁት በእምነት። ኢየሱስ ይባረክ። ጌታ ሆይ አምነዋል። በኢየሱስ ክርስቶስም የግሪፎስ አሜን። የግሪፎስ አሜን። ኢፎስ አሜን። አሜን። ኢየሱስ አመሰግናለሁ። ቁም እስቲ። ተራመድ። የተራመድ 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 ተራመድ። በኢየሱስ ስም ነጻ ነው። ቀናበል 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 ተፈታል። ሂድ ሂድ ሂድ። ተራመድ ተራመድ ተራመድ። ለጌታ ለኢየሱስ ክርስቶስ ክብር! ለጌታ ለኢየሱስ ክርስቶስ ክብር! ለጌታ ለኢየሱስ ክርስቶስ ክብር! ለጌታ ለኢየሱስ ክርስቶስ ክብር! ወገቡ ይፈታ፣ ጅማቱ ይገጠም በኢየሱስ ስም። አሜን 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 አሜን። ለጌታ ለኢየሱስ ክርስቶስ ተነሱ፣ ቁሙና እልልታ ጭብጨባ፣ እልልታ ጭብጨባ በኢየሱስ ስም። ኢየሱስ ክርስቶስ ይፈውሳል። ተፈውሻለሁኝ። አሜን። ይኸው በካሜራ ይዞት ተፈታሁት፣ ተፈወስኩት። ይኸው ክራንች ብቻ ነው የሚለው። ከዚህ በኋላ ትጥላ ባ። ሃሌሉያ! ክብር ክብር ክብር! የታል ሴ የታል ጩኸት ያለው እልልታ ከዚህ
ታላቅ መንፈሳዊ ኮንፈረንስ በአዲስ አበባ ሚራክል አጥቢያ ተዘጋጀ። የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ቁጥር 2 ሚራክል አጥቢያ ድንቅ መንፈሳዊ ኮንፈረንስ እሁድ ግንቦት 28 እና ሐሙስ ሰኔ 2 የተዘጋጀ ሲሆን በዚህ ድንቅ ኮንፈረንስ ላይ ነጻ ይወጣሉ፣ የጌታን ታምር ይመለከታሉ፣ እንዲሁም ኃይል ይቀበላሉ። ታዲያ በዚህ ኮንፈረንስ ላይ ተጋባዥ ዘማሪዎችና እግዚአብሔር ለምድራችን የሰጠን የእግዚአብሔር ሰው ነቢይ ደረሰ ላቀው በኃይልና በስልጣን ያገለግለናል። እንዲሁም ከህንድ ሀገር በእግዚአብሔር እርዳታ 2300 ቤተክርስቲያን የተከለው ሬቨራንድ ዴቪድ ፐርካሲ ወደ ኢትዮጵያ በመምጣት ያገለግለናል። ታዲያ በዚህ ቀን መካፈል ለምትፈልጉ ሁሉ ቤተክርስቲያኒቱ እንዲስጥል ጥሪዋን አስተላልፋለች። ልዩ ኮንፈረንስ በተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አዲስ አበባ አጥቢያ። ባለፉት ጊዜያት በነበሩን ድንቅ ትንቢታዊ ኮንፈረንስ አገልግሎቶች ለብዙዎች በረከትን ያመጣ ልዩ ጊዜ አሳልፈን ነበር። ዛሬም የህዝባችንን ቀንበር ለመስበር ዳግም በረከት ዳግም ፈውስን የሚያመጣ ልዩ ኮንፈረንስ እሁድ ግንቦት 28 እና ሐሙስ ሰኔ 2 በአዲስ አበባ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጀ። በእነዚህ ልዩ ያገልግሎት ጊዜያት እግዚአብሔር አምላክ ለምድራችን ቀብት የሰጠን ነቢይ ደረሰ ላቀውና በህንድ አገር ብቻ በእግዚአብሔር ኃይል ከ2300 በላይ ቤተክርስቲያናትን መመስረት ከቻሉት ከሬቨራንድ ዶክተር ዴቪድ ፐርካስም ጋር ልዩ የሆነ ቀንበር የሚሰበርበት ድንቅና ተአምራት የሚሆንበት ልዩ ጊዜ ይኖረናል። When the Holy Spirit's anointing comes upon you, he enables you to do those things in a powerful way. That's what called the anointing of God is. መቀባat ሲባል እግዚአብሔር አምላክ ሊሰራበት ወይም ደግሞ ሊቀይረው የሚፈልገው ነገር ሁሉ በሚናገረው ቃል ወይም በባሪያዎቹ አማካኝነት በዛ ጉዳይ ላይ የርሱን መንፈስ ያሳርፍበታል። ታዲያ በእነዚህ ልዩ ጊዜያት እግዚአብሔር በቀጠረው ቀጠሮ መሰረት በአዲስ አበባ ሳሪሳቦ የርሻ መሰረት ኮርፖሬሽን ፊት ለፊት በመተገኘው የቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመገኘት የዚህ መለኮታዊ በረከት ተካፋይ ሆኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ ወደ ተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን፣ የድንቅና ታምራትን ያደረገው እግዚአብሔር አምላክ ተባረክ እያለ ከውጪ ወዳገኘናቸው ዜናዎች እናልፋለን። ዋሊትሞር የተባለ የእንግሊዝና የፖላንድ ኩባንያ ግብይቶችን በቆዳ ስር በሚቀበሩ በማይክሮቺፕ መፈጸም የሚያስችል የክፍያ ስርዓትን ማዘጋጀቱን ፌክቴን ኒውስ ዘገበ። የሩስ ፍሬ የሚያህል መጠን ያለው ይህ ማይክሮቺፕ በ$300 ክፍያ ለተጠቃሚዎች እየቀረበ ሲሆን በቆዳ ስር በተለይም በእጅ ቆዳ ስር ተቀብሮ ስራ ላይ እየዋለ ነው ተብሏል። ማይክሮቺፕ በቆዳ ስር ከተቀበረ በኋላ ማንኛውም አይነት ግብይት ለመፈጸም የወረቀት ገንዘብም ሆነ የኤቲኤም ካርድ ሳያስፈልግ ማይክሮቺፑ የተቀበረበትን አካል ለመክፈል ማሽኑን በማሳየት ጥቅም ላይ እየዋለ ይገኛል። በአሁን ጊዜ ይህ ማይክሮቺፕ በእንግሊዝ፣ በስዊዘርላንድና በአውሮፓ ህብረት ሀገራት ስራ ላይ እየዋለ ሲሆን ቢቢሲ እንደገለጸው በ2021 በእንግሊዝና በአውሮፓ ህብረት ሀገራት በተደረገ ጥናት 51% ያሉ ሰዎች ማይክሮቺፕ ለመጠቀም ፍላጎት ያላቸው መሆኑ ታውቋል። መጽሐፍ ቅዱስ ላይ በዮሐንስ ራእይ 13:16-17 ላይ ታናናሾች ታላላቆችን ባለጠጎችን ድሆች ጭም ጌታቸውን ባሪያቸውም ሁሉ በቀኝ እጃቸው ላይ ወይም በግንባራቸው ምልክት እንዲቀበሉ ያወሩን ስም ወይም የስሙን ቁጥር ያለውን ምልክት የሌለው ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋሉ እንደሚል በአለም ዙሪያ በርካታ ሀገራት እየተስፋፋ ካለው ከዚህ አዲስ የግብይት ስርዓት በግልጽ ለማየት እንደሚቻል ወደፊት አንድ ቀን በአለም ዙሪያ ማንኛውም ሰው ለመግዛትም ሆነ ለመሸጥ ይህንን ማይክሮቺፕ ለመቀበል የሚገደዱበት ጊዜ መቅረቡን ይጠቁማል። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው፣ ክርስቲያኖች ሆይ እንንቃ እያለን መልእክታችንን እናስተላልፋለን። በመላው ዓለም ያላችሁ የ900 ሰከንድ ዜና አድማጭና ተመልካቾቻችን፣ በዚህ ሰዓት ልንነግራችሁ የወደድነውን ዜና በዚህ ቋጭ ነው። ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።